ጀግናው የትግራይ ሰራዊት በሚመቸው ጊዜና ቦታ የትግራይ ህዝብ ጠላት የሆነውን ፋሽስቱ የአብይ አህመድ ቡድንና የአማራ ትምክህተኛ ኃይል ዳግም የትግራይን ህዝብ ስጋት በማይሆን መልኩ እየደመሰሰው ይገኛል። የትግራይ ሰራዊት አመራሮችም የትግራይ ሰራዊት ዋና ዓላማ ቦታ መያዝ ሳይሆን የትግራይ ህዝብ ስጋት የሆነውን ጠላት መደምሰስ ነው ያሉ ሲሆን፣ የፋሽስቱ ቡድን የተለመደው የውሸት ፕሮፓጋንዳ ህዝብ ለማታለል ነው እንጂ ሰራዊታችን በአስተማማኝ ቁመና ሆኖ በገባባቸው ሁሉም ግንባሮች ድል እየተቀዳጀ ይገኛል ብለዋል። ያስፈልገናል በምንለው ቦታ ላይ የማድረግ ብቃታችን በእጃችን ያለ እና ውጊያ ደግሞ ሁሉም አዋጭ አይደለም። መሬት በምንሄድባቸው ቦታዎች መሬት ሊገድብ ይችላል። የተለያዩ ምክንያቶች አሉት። የራስን የቻለ አንድ ቦታ ላይ ትጥለኸው የምትሄድም ይኖራል፣ የምትተውለትም ሊኖር ይችላል። ይሄ በራሳችን ፍላጎት የሚደረግ እንጂ በጠላት የሚደረግ ግፊያም ኃይልን አሸንፎ ሊያደርግ የሚችል አይኖረውም። የራስን ፍላጎት ለማሟላት ወይ ደግሞ ጊዜን ለማራዘም የሚደረግ አስተሳሰብ እንጂ እውነታው መሬት ላይ ያለው ተጨባጭ ምንድን ነው የሚለው ነገር የሚገልጽ ነገር አይደለም። ምክንያቱም እነሱ ወንበር ላይ ለመቆየት ከሆነ ህዝብን የሚያሳምን ነገር ዋሽተው ከዛም ብለው ለመናገር የሚያስችላቸው ነገር አዲስ ነገር አይደለም። ሰራዊታችን በስነ ልቦና ዝግጁነት አድርጎ እንዲገባ አድርገናል። ብዙ ክፍለ ሰራዊት የፒፒ ነበሩ፣ ወደ 6 ክፍለ ጦሮች ነበሩ። የኛ 3 ክፍለ ጦሮች ነው የነበሩ። በስተመጨረሻ ግን ወደ ማጥቃት ተሸጋግረን በድል ተዋጥተነዋል። የትግራይ ሰራዊት ከፋሽስቱ ቡድንና ከትምክህተኛው ኃይል እንጂ ከማንም የኢትዮጵያ ህዝብ ምንም ጥላቻ የለውም ያሉት የትግራይ ሰራዊት አመራሮች፣ የኢትዮጵያ ህዝብ በተለይም ደግሞ የትግራይ ህዝብ ጠላት የሆነውን ስርዓት ግን መደምሰስ አለበት ሲሉ ነው የተናገሩት። ይሄ ስርዓትም ጸረ ዲሞክራሲ ስለሆነ ስርዓቱ መገርሰስ መቻል አለበት። ምክንያቱም ስርዓቱ ጋር ነው የሚያታግለን። ከአማራ ህዝብ የሚያገናኘን ነገር የለም፣ ከደቡብ ህዝብ የሚያገናኘን ነገር የለም፣ ከኦሮሞ ህዝብ የሚያገናኘናል። ህዝብ ህዝብ ነው። ይሄ ስርዓት ግን ለትግራይም ሆነ ለኢትዮጵያ የሚበጅ ስርዓትም አይደለም። በመሰረቱ የትግራይ ሰራዊት ጠላት ለመደምሰስ በሚያስችል ቁመና የሚገኝ ሲሆን፣ ፋሽስቱ የአብይ አህመድ ስርዓት ለአንዴና ለመጨረሻ ጊዜ ለመቅበር ቆርጦ መነሳቱም አረጋግጧል። ስርዓቱን ለማጥፋት ለመደምሰስ ሁል ጊዜ የቁርጠኝነት አስተሳሰብ አለ። አላማ ስላለው፣ ጽናት ስላለው፣ በራስ ፍላጎት ስለሚዋጋ የፈለገውን ቢያመጣ ፒፒ በአጭር ጊዜ ያሰብነውን የትግራይ ፍላጎት የትግራይ ህዝብ ረሃብ፣ ጭቆና ብዙ ነው፣ ብዙ መከራ እያሳለፈ ነው ያለው። እነዚህ በሮችን ከፋፍተን ያለውን በኢትዮጵያ ውስጥ ያለው ጠላት ደምስሰን የትግራይ ፍላጎት ለመሟላት ከኔ ሙሉ ማድረግ የሚገባኝ ነገር እስከ መስዋዕትነት ለመክፈል ዝግጁ ነኝ። እናሸንፋለን፣ እርግጠኛ ነኝ። ህዝባዊ ዓላማ አንግቦ በጀግንነት ጠላት እየደመሰሰ የሚገኝ የትግራይ ሰራዊት የትግራይ ህዝብ ስጋት የተባለው ጠላት ሁሉ በመደምሰስ ድል እንደሚቀዳጅ አያጠራጥርም።